በዛሬው ዕለት ከበርካታ ውጣ ውረድ በኋላ በመቀሌ ከተማ ተገኝተናል። ሰላም ለሁላችንም ትልቁ አማራጭ ሌላ መተካያ የሌለው በመሆኑ ከዛው ተሻግረን የሰላም ስምምነት ተፈርሞ ከፕሪቶሪያ ሰላም ስምምነት በኋላ ኬንያ ላይም ሁለት ጊዜ ውይይቶች ተካሂደው የሰላም ስምምነቱ አፈጻጸምም ተገምግሞ ቀጣይ አቅጣጫዎችም ተቀምጠው ከዛ ተነስተን ሁሉ ነገር ካየን በኋላ ጎረቤት አገሮቻችን ወዳጅ አገሮቻችን የአፍሪካ አገር መሪዎችን ህዝቦችን በጣም እናመሰግናለን። እስካሁን በነበረው ሂደት ረድተውናል። ከዚህ በኋላ ባለው ወንድማማቾች እህታማማቾች በጉዳያችን ላይ በጋራ በአገራችን መምከር እንችላለን ብለን ይሄንንም ደግሞ መነሻውን እንውሰድ ብለን ከፌደራል መንግስት ከተለያዩ ተቋማት የተጣጡ ኃላፊዎችን በሙሉ ይዘን ነው እዚህ ተገኘነው ማለት ነው። በጋራ ቁጭ ብለን መክረን የማንፈታው ችግር አይኖርም መኖርም የለበትም። ሁላችንም አንድ ቤተሰብ ነን፣ አንድ ህዝብ ነን፣ ኢትዮጵያውያን ነን። ችግሮቻችን አንዱ ያንዱን መረዳት ይችላል፣ መነጋገር ይችላል። ስለዚህ ያለፈው አልፏል ብለን ይሄን ውጣ ውረድ አቁመን ተስፋውን ከፊት ያለውን ተስፋ ማየት ለዛ ተስፋ እውን መሆን መስራት ከሰራን ደግሞ ትልቅ ለውጥ እንደሚመጣ ሁላችሁም ስለምትገነዘቡ ልምዱም ስላለ ዋናው ቁርጠኝነት ብቻ ነው የሚያስፈልገው፣ ፍላጎት ነው የሚያስፈልገው ማለት ነው። ስለዚህ ሰላም ለትግራይ ህዝብ፣ ሰላም ለኢትዮጵያ ህዝብ፣ ሰላም ለአፍሪካ ህዝብ፣ ሰላም ለዓለም ህዝብ ከኛው ከራሳችን እንጀምር፣ በቀናነት እንጀምር፣ በልበሰፍነት እንጀምር፣ ፖዚቲቭ በሆነ መልኩ ነገሮችን በማየት እንጀምር። ይሄን ማድረግ ከቻል ሰላማችን ሁን ማድረግ እንችላለን ማለት ነው። በእጃችን ያለው፣ በልባችን ያለው፣ በአእምሯችን ያለው። በነገራችን ላይ እዚህ ከመምጣታችን በፊት ሁሉም ፌደራል አመራር ክቡር ጠቅላይ ሚኒስትሩ ሁሉ ባለበት በዝርዝር ውይይት ተካሂዶበታል። እያንዳንዱ ተቋም የሚሰራውን ስራ ለይቶ እቅድ ውስጥ አካቶ እንዲሰራ አቅጣጫ የተቀመጠ ስለሆነ ይህን ማሳሰቢያ ይዘን ነው የምንሄደው። ነገር ግን ውይይት የተካሄደበትና ሁሉም አመራር ስራውን በመልኩ ከሰላም ስምምነቱ በኋላ በፈጠነ ሁኔታ መልክ እንደምናስይዝ የተነጋገርን ስለሆነ በዚህም ደግሞ እርግጠኞች እንድትሆኑ ነው። ዋናው ሰላሙን ለማጽናት የሚያስፈልጉ ጉዳዮች ታቅደው በደንብ በተሟላ መልኩ መሰራት ስላለባቸው አሁን እነዚህ ተቋማትን በተለይ መሰረተ ልማት አቅራቢ ተቋማትን ያሉበትን ደረጃና ዝግጁነት ሁላችሁም አይታችኋል። ባለፉት ደግሞ ጥቂት ጊዜያት ከሰላም ስምምነቱ በኋላ የተሰሩ ስራዎችም ሁላችሁም እንደምታውቁ እንገነዘባለን። በዚህ ደረጃ በደንብ ከያዝነውና በፍጥነት ከሄድን እነዚህን ጥያቄዎች በተሟላ መልኩ መመለስ የምንችል ይሆናል ማለት ነው። ይሄ ከሸቀጥ ጋር የሚያያዘው ከመድኃኒት ጋር የሚያያዙ ጉዳዮች ሁሉንም በተቻለ መጠን በፍጥነት መልክ እንዲይዙ ማድረግ እንችላለን ማለት ነው። ለዚህ ሁሉ ትልቁ ነገር አሁን አንድ ደረጃ ወደፊት ተሻግረናል፣ ወደዚህ ጥያቄ መጥተናል ማለት ነው። ከሰላም ጥያቄ ተነስተን ሰላም ያስፈልገናል ብለን የሰላም ስምምነት አድርገን ወደዚህ ጥያቄ አሁን መጥተናል።